እኔ የምልህ አረ ይመሳሰልብሃል፣ አንዳንዴ ብዙ ጊዜ ይቀላቀልብሃል። ላይክ ዘመነ ካሴ ሰሞኑ ወይ ዱ ያዙኝ ይልቀቁኝ፣ ክላሽ መሳሪያ አስታጥቁኝ ምናምን ሁሌ ነበራል። አልነበረም ወይ ጋርድ ቀጥሮ ምን ቀጥሮ ፎቶ እየተነሳ ሲለጥፍብን ነበረ? የት ሄደው? ገዳም ገባል። ገዳም በጭባጭ ነገሩ። እነዚህ ልጆች የገንዘብ ነጋዴዎች ናቸው፣ ሆዳሞች ናቸው። መንግስት ያቆየት እንዳለ ያውቀዋል። እንደ ሴት ሸሽቶ ገዳም ይገባል። ነገር ሲመጣ ሰው በሌለበት ያለ እኔ ጀግና የለም ብሎ አገር ሲያዛርጥ ይውላል። ከልጅነቱ ጀምሮ በአዋቂ በሚባሉ አዋቂ የሚለውን በኮቴሽን ሰድልኝና በጠንቋይ ህይወት ውስጥ ያለፈ ሰው እመተዋለሁ ወስዳች ሰሩኝ አለ። መከላከያ አለበት የክልሉ ኮሚሽነር አለበት በጣም ብዙ አመራር ሲሆን አመራሮች ፖሊስ አዛዥ አለበት አቶ ዳኘ አለበት እነዚህ ሁላ ቁጭ ባሉበት መሀል እመተዋለሁ አለ። ተነስተን ወደ እስር ቤት ወሰዱ። እስር ቤቱ ደጃፍ እንደደረስኩኝ አንተ ተመለስ አለኝ። ተመለስኩ። ጓደኞቻችን ነው ቁጭ እንደገቡ ናቸው። እኛ መያዛችን አላዩም። ወደ ስብሰባ የገባን መሰላቸው። ልክ እነሱ እኔ በቃ ያልቃሉ ብዬ ነው እኔ ሀሳብ ወደ ኋላ የዘረጋሁት ነበር። በኋላ ግን መልሼ አመጡኝና አንተ የትግል ልምድ አለህ ታጋይ ነህ መንሻ ሆነ ተመራ እንድናለ የመንሻ አመራር ፋኖ የሚባል ትርክት ይፈርሳል። መንሻ ሆነ ብትረዳለ ጥሩ ነው። አሁን ይህንን መክረብ ለሚያመጣና ምን ሆኘ ወየው ሆኖ ስታወርስ መንሻ እናንተ ጋር ኛ ስታገደ ቆየው አሁንም ታገላለሁ ለዚህ ይህማ ስታገልበት የቆየሁት እኮ ነው። መንሻ ሆንኩም ፋኖ ሆንኩም ልዩነት የለውም አልኳቸው። ምክንያቱም ታስሬ ያለው ተወራምጭ ሞታ ይገባኝ እንደዛ ስላቸው እንግዳ ምንሻ ሆነ ትመራለህ ፋኖ የሚባል ድርጅት ከዚህ በኋላ እንደተለመደው ጉርብሮ ድብሎ መሄድ አይችልም፣ ወደ መከላከያ ጦሩን ታሳምንልናለህ፣ ወደ ልዩ ኃይል ታሳምንልናለህ፣ ፋኖ የሚባልን ድርጅት እንበትናለን። 260 ምናምን 70 ምናምን ኃይል አለ። ይሄን ኃይል ቀርቶ ሌሎችንም ትረዳናለህ፣ አንተ ሰብዓዊነትም አለ ታዋቂነት አለ ትረዳናለህ አለ። እንደ ህፃን ስታወር ስረዳችሁ አምኖር አሁንም እረዳችኋለሁ አልኳቸው። ተይዣለሁ ምንም አይደለም። እኔ ያዘተጉድ ያገቧቸው ሁሉ እንደሚያውቁ አውቃለሁ። ታፍነዋል። ሰው ገለው ቢሞቱም መፍትሄ የለው። እዛ አማራጭ ብያያዝኩት በቃ ይሺ ማለት ስለሆነ ይሺ አልኳቸው። ብሬን ነገ አምጠው የፋኖ ብሬኖች የሚሰበሰብ ከሆነ ክላሽ እንሰጥሃለን። የፋኖ ብሬኖች ማይሰበሰብ ከሆነ መልሰ እንሰጣለን። ለነገ ብሬር ናምተዋል። ግን የለም የመንግስት አይደል የቡድን መሳሪያ ቆይ መንግስት ነው። እኛ ትግልታለ የሚጨምር ምናልባት ትግሉ ተቀጠለ እንረዳቸዋለን ብለን እ ችግር የለም አመጠዋለን። ይሄ እኮ ማርከ ነው ምን ችግር የለው ማልኳቸው። በእንግዲያ ነገ ብሬር ናምጣ እኛ እንርዳለን። አሁን ሰውን ጦርነት አንተ ስትያዝ ከኋላ ንስጦታው ዳኘው ጦር እያዘጋጅ ነው ምናልባት ሰው ተሚልፋጭ አሳምን በኋላ ያለውን ሰው ማረጋጋ ወጣ አሉኝ።